እግዚአብሔር ሰላም ይብዛላችሁ እንደምን ሰነበታችሁ በዚህ ሳምንት እግዚአብሔር ሁላችንን በሰላም ጠብቆ ስላደረሰን እግዚአብሔርን እናመሰግናለን አጭር ጸሎትን ጸልይና የእግዚአብሔርን ቃል አብረን እናያለን የተከታታይ ትምርታችን እንቀጥላለን እግዚአብሔር እንዲያስተምረን ይሄንን ጠዋት ለእግዚአብሔር አሳልፈን እንሰጣለን በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም የተወደድክና የተፈራህ አምላካችን እግዚአብሔር ሆይ ዛሬም በህይወት መቆም ካንተ ሆኖልናልና እናመሰግናለን ጌታ ሆይ ለሊቱንም በሰላም የምታሳድር የንጋቱንም ብርሃን የምታሳይ አንተ ብቻ ነህ እግዚአብሔር ሆይ በዓለም ላይ በብዙ ጭንቅና መከራ ሰዎች ሲጨነቁ የሚያድሩበት ለሊት እኛን በሰላም ደግሞ ስለጠበከን ያንተ ምህረት ስለበዛልን ነውና ስለታላቁ ምህረትህና ለኛ ስላሳየው ፍቅር በጌታችን በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግናለን እግዚአብሔር ይሄን እንደ ቀላል ነገር አንቆጥርም ይሄን እንደ ተለመደ ምኝታና መነሳት አንቆጥርም እግዚአብሔር ሆይ ስለ ምህረትህ ግን እጅግን ባርካለን ጌታ እግዚአብሔር ሆይ አንተ ደግሞ ካንተ ጋር ላንተ ባንተ ክብር ውስጥ ሆነን ቃል እንድንሰማ እንትረዳን ደግሞ የምንሰማው ቃል ህይወት እንዲሆን እንዲበዛልንና በመንግስት ክብር የምንሰጥበት እንዲሆን ጸጋህ እንዲረዳን ራሳችን ላንተ በዚህ ጠዋት አሳልፈን እንሰጣለን ባርከን ከኛ ጋር አሁን ክፉውን ሃይ ክፉ ስልጣን ኃይላትና ጉልበታቸው ሁሉ በጌታ በኢየሱስ ስም የታሰረ ይሁን ክብር በሰማይና በምድር ላንተ ይሁን በኢየሱስ ክርስቶስ ስም አሜን እግዚአብሔርን እናመሰግናለን ባለፈው ሳምንት ለማየት የሞከርነው የጸጋ ስጦታዎችን ነበር በዚህ ጸጋ ስጦታ ውስጥ የተመለከትናቸው አራቱን አይተናል ከ18ቱ በተለይ ሐዋርያ ነብይ የወንጌል አገልግሎት እና መጋቢ የሚለው ነጥብ አይተናል እንግዲህ እነዚህ ነጥቦች የበለጠ በመጽሐፍ ቅዱስ ላይ እያነበብን እየተረዳን የትኛው ጸጋ በእኛ ውስጥ እንዳለ ያወቀንና ያንን ጸጋ ለማሳደግ ደግሞ በየጊዜው ጥረት ማድረግ ያስፈልገናል ለምንድን ነው ያንን ጸጋ እናሳድገው ስንል ወንጌልን ለሌሎች ለማድረስና የዳኑ ሰዎችን ለማነጽ ነው ይሄ ነው መሰረታዊ ነገር ከሁለቱ ውጪ ቤተክርስቲያን በመንደር ላይ ምንም ማሰራ ሰዎችን ወደ እግዚአብሔር መንግስት ማምጣት የመጡትን ደግሞ ለእግዚአብሔር መንግስት አገልግሎት እንዲሰጡና እንዲቆሙ እስከመጨረሻው እንዲጸኑ በእግዚአብሔር ቃል ማነጽ መገንባት ማሳደግ ነው ስለዚህ ይሄንን አገልግሎት የተቀበልነው ከእግዚአብሔር ስለሆነ እግዚአብሔር ደግሞ የሚፈልግብን ነገር አለ እሱም መክሊታችን የተቀበልነው ትርፋማ ሆኖ እግዚአብሔር የሰጠን ነገር ሁለቱን አራት አንዱን ሁለት አምስቱን 10 አድርገን ትርፋማ ሆነን እንድንገኝ ነው ስለዚህ ይሄ መክሊታችን ፕሮግራም በየጠዋቱ የሚካሄደው በያላችሁ በዛሬ በዚህ ጠዋት ስትሰማሩ የምትሄዱበት ቦታ ሁሉ የወንጌል መድረክ እንዲሆን እንድትዘጋጁ አደራ ማለት ፈልጋለሁ ስለዚህ ዛሬ ምን ጀምረው አምስተኛው ክፍል ነው ማስተማር ወይም አስተማር የሚለውን የጸጋ ስጦታ ነው እንግዲህ ይሄንን ጽንሰ ሐሳቡን ስንመለከት ማስተማር የሚለው ነገር መመሪያ መስጠትን ወይም አሰሳሰቡን በሌሎች ህይወት ውስጥ በማድረግ እነሱ እንዲስማሙ ማድረግ ማለት ነው እሱ ውስጥ ያለውን ጽንሰ ሐሳብ ወደ ሌሎች ውስጥ በማስተላለፍ እነሱም ከሱ ጋር እንዲስማሙ ማድረግ ይሄ ማስተማር አስተማሪነት ይሄ ጸጋ በዚህ መልክ ይገለጣል ስለዚህ ሰዎች ይቀበሉታል ማለት ነው ከዛ ውጪ እነቱን ግልጽ ማድረግ እና ማስረዳት ማብራራት መቻል ነው የአንድ አስተማሪ ጸጋ በዛ ይገለጣል ችግሮች ቢኖሩም ችግሮችን ግልጽ ማድረግ እሱ ብቻ ሳይሆን በዚህ ችግሩ የእግዚአብሔርን ፈቃድ ማሳየት የእግዚአብሔርን ፈቃድ መተርጎም እና ግልጽ ማድረግ ምክንያታዊ የሆኑ ነገሮችን በማቅረብ ሰዎችን ወደዛ እንዲገቡ የሚያስችል ነገር ነው በዚህ በማቴዎስ ወንጌል ምዕራፍ 5 ቁጥር 7 ላይ እናያለን ሐዋርያት ሥራ 18
11 ላይ ግን ክፍሉን አንብበው ሐዋርያ ሥራ 18 11 ላይ በመካከላቸውም የእግዚአብሔርን ቃል ያስተማረ አመት ከስድስት ወር ተቀመጠ ብሎ ስለ ጳውሎስ ቆይታ ይናገራል። ያስተማረ ምን? የእግዚአብሔርን ቃል በመካከላቸው ሆኖ። ስለዚህ እነሱ ጋር ይሄ የእግዚአብሔር ቃል በሕይወታቸው ውስጥ እንዲሰርጽ የማድረግ ሥራ ሰርቷል ማለት ነው። ስለዚህ ይሄንን ስንመለከት ማስተማርን ወይም አስተማሪነትን ስናይ ትንሽ አራት ነጥቦች ወይም ጽንሰ ሐሳቦች እናያለን። አንደኛው ከተፈጥሮ በላይ የሆነ ችሎታ ነው። ያ ሰውየው በተፈጥሮ ያለው ሳይሆን ከመንፈስ ቅዱስ የተነሳ ሌሎች ሊያደርጉት የማይችሉት ግን ከተቀበለው ጸጋ የተነሳ በሱ ህይወት ውስጥ የሚገለጥ ከተፈጥሮ በላይ የሆነ ስራ ነው። ዲቫይን የሆነ ነገር ነው። ከዛ ውጪ በሚያስተላልፈው መልእክት ግልጽ ግንኙነት ያደርጋል። በቃ ይገባቸዋል ሰዎች ማለት ነው። በጣም የሚገርመው ይሄ ጸጋ ያላቸው ሰዎችን የሌላቸው ሰዎች በቀጥታ ይተዋወቃሉ። ስለዚህ የሚያስተላልፈው መልእክት ግልጽ ነው፣ ይገባቸዋል። ቀላል ነው ለነሱ ለአዳማጮችና ለሰሚዎች። ያ ጸጋ ከሌለው ግን ያንን የሚያስተላልፍበት መንገድ በሙሉ ኮንፊውዝድ የሚያደርግ ነው። ግራ የሚያጋባ ይሆንና ሰዎች አይገባቸውም። ሌላ የምናይ ውጤታማ ተግባርን እናያለን ማለት ነው። ተግባሩ ሲያስተምር ሰዎች በተግባር የሚተረጉሙ ይሆናሉ ማለት ነው። በሕይወታቸው ከቃሉ የተነሳ ከተማሩት የተነሳ ሕይወታቸውን ይለውጡበታል፣ ተግባራቸውን ይለውጡበታል ማለት ነው። ሌላ አራተኛ የምንመለከተው በዚህ በማስተማር ጽንሰ ሐሳብ ውስጥ አስቀድሞ ስለተገለጠው የቃሉ እውነት ይረዳሉ ማለት ነው። ያስረዳቸዋል። አስቀድሞ እግዚአብሔር የገለጠው አለ፣ የቃል እውነት አለ። ያንን እውነት ወደ ሰዎች የማስተላለፍ ስራ ይሰራል ማለት ነው። እንግዲህ አስተማሪ ይሄ ጸጋ በሚገለጥበት ጊዜ የምናያቸው ምልክቶች ትንሽ እንይ። ያ ሰው የአስተማሪነቱ ጸጋ እንዳለ የምናየው እውነተኛው አስተማሪ መጽሐፍ ቅዱስን በመረዳት ቀላል በሆነ መልክ ለሰዎች ማድረስ እና በታላቅ ተነሳሽነትና በተባረከ ህይወት ወደ እነሱ የማድረስ ስራ ይሰራል ማለት ነው። እና ቀላል አድርጎ ያቀርባል። ተነሳሽነትን ውስጡ አለው። ሲያስተምር ተነሳሽነት አለው ውስጡ። መጽሐፍ ቅዱስን ለማጥናት ለማንበብ ተግባራዊ የሆነ ስራ ለመስራት በውስጡ የእግዚአብሔርን ቃል ሲያነብ እርካታ፣ የግል እርካታ የሚሰማው የግል ህይወቱ ለሌሎች ደግሞ ጥቅም የሚሰጥ እንዲሆን የሚያደርግ ይህ አይነት ምልክቶች በውስጡ እናያለን። ሌላው አስተማሪ ያለማቋረጥ እውቀትን ነው የሚሰበስበው። ስለዚህ የተለያዩ መጽሐፍትን የማንበብና እውቀትን ይሰበስባል። ብዙ ጊዜ በተለያዩ ተናጋሪዎች እንደሰማሁት አንድ መጽሐፍ አንድ ሳምንት ለመጨረስ ይሄ በ52 ሳምንት በአመት 52 መጽሐፍትን ያነባሉ። ይሄ በማስተማር ዓለም ውስጥ ሌሎችን ለመድረስ የሚያስችል እውቀት ለማከማቸት መጽሐፍትን የማንበብ እውቀትን የመሰብሰብ ፍላጎቱ የማጥናት ዲሲፕሊኑ በጣም ከፍተኛ ነው እና ቃሉን በጥልቀት የማጥናት እርግጠኛ የሆነ ነገር ማብራሪያን መፈለግ ማረጋገጥ ይጀምራል። ይሄ የማስተማር ጸጋ ነው። አንዳንዱ ይሄ ጸጋ ከሌለ የሆነች ቅንጭብ ያለች ነገር ይዞ እሱን ብቻ ደጋግሞ በማለት ሰዎች ከብዙ ንግግሩ የተነሳ እንዲሰሙት የማድረግ ነው። አስተማሪ ግን ያን ጽንሰ ሐሳብ ትክክለኛነቱን መርምሮ አስፍቶ ብዙ ማመሳከሪያዎችን አቅርቦ ሰዎች ያንን እንዲረዱ የማድረግ ነው እና በመደበኛነት አዳዲስ ሐሳቦችን ይሰበስባል። ጽንሰ ሐሳቦችንም ደግሞ አንዳንዱ ከዚህ በተሻለ ማስፋት ይችላልሁ ብሎ ሁልጊዜ ያንን ለማስፋት ጥረት ያደርጋል እንጂ በቃ የሆነ ትርጉሙ ከዚህ ውጭ የለም የሚል አይደለም። ሌላም ትርጉም በስፋት እንዳለው ሁልጊዜ ያስባል።
እንግዲህ ሌላው አስተማሪ የምናየው ዝርዝሮችን ነገሮች በስርዓት የማደራጀትና ስላዊ መግለጫ የመስጠት ማለት ነው። ያደራጃቸዋል ደግሞ ስላዊ መግለጫ ይሰጣል። ሰዎችን ሲያስተምራቸው ሰዎች ስዕሉን እንዲያዩ ያደርጋቸዋል። ይሄ ጸጋ ነው ማለት ነው። እና ግለሰቦች ደግሞ እንደ ክርስቶስ ባህሪ እና የበለጠ በብስለት ውስጥ ራሳቸውን ያደርጋሉ። ስለ እግዚአብሔር ባህሪ ስለ እግዚአብሔር ፈቃድ የበለጠ ግንዛቤን በውስጣቸው እናይባቸዋለን። እንግዲህ አስተማሪ ሰፋ ያሉ ነገሮች አሉት ማለት ነው። ሌላ የምን ሄደው የምክር አገልግሎትን ነው። ምክር አገልግሎት ለናቸው የምንችለው መሰረታዊ ነገሮች አሉት። ይሄ ጸጋ ያላቸው ሰዎች በቀጥታ ካንድ ሰው ጋር መነጋገር ነው የሚችሉት። በቃ ካንድ ሰው ጋር ይነጋገራሉ። ሲነጋገሩ ግን ንግግራቸው የምክር ጸጋ ያላቸው ሰዎች ያበረታታል ማለት ነው። ሰዎች እንዲበረታቱ ያደርጋል። ስነ ልቦናቸውን የሚገድል ሳይሆን እንዲበረታቱ የሚያደርግ ነገር ነው። የምክር ጸጋ ያለው ሰው የሚያቀርብ በልመና መልክ ያቀርባል። ይሄ በግድ ሳይሆን ወይም ደግሞ በማስጨነቅ ሳይሆን ግን በልመና መልክ ያቀርባል። ሰዎች በዛ መልክ ያንን ነገር እንዲቀበሉ የማድረግ ነገር፣ የሰዎችን ነገር የማጠናከር ነገር ያደርጋል። ደግሞ ያስጠነቅቃቸዋል ማለት ያስጠነቅቃል ማለት ያሉበት ሁኔታ ይሄዱበት ያለው ሁኔታ ይሄና ይሄ ነገር አለው አስተውላችሁ ሂዱ የሚል ነገር ያስቀምጣል። የማስተማሩም ነገር አለው። ነገሮችን የማስተዋወስንም ስራ ይሰራል ማለት ነው። እንግዲህ በዚህ ጸጋ ውስጥ ያሉ ሰዎች ለናች የምንችላቸው ነጥቦች አሉ። በተለይ በ ሮሜ 15:14 ላይ እናያለን። ሐዋርያት ሥራ 20 ቁጥር 3 ላይ ልናይ እንችላለን። ኤፌሶን 5:11 ላይ ማየት እንችላለን። በዚህ የምክር ጸጋ ውስጥ በውስጡ እምነት አለው። በሚያስተላልፍበት ጊዜ ሰዎች እምነት እንዲኖራቸው ያደርጋል። የምክር በውስጣቸው ሲያልፍ እና ያ ጸጋ ሲገለጥ ሰዎች ያምናሉ። ይሆናል አድርገዋለሁ ብለው ይነሳሳሉ በውስጣቸው። አንዳንድ ጊዜ ይሄ በመክር መልክ ብቻ ሳይሆን በመስበክም ሊገለጥ ይችላል። ልክ ሲሰብክ ያ ሰው ያ የምክር ጸጋ ያለው ሰው ሰዎችን ያበረታታል፣ ያነቃቃል፣ ያጠናክራቸዋል ማለት ነው። ይቻላል የሚል ነገር ውስጣቸው ያድጋል። ስለዚህ ይሄንን መረዳት በውስጣቸው የማስቀመጥን ጸጋ እንመለከትበታለን ማለት ነው። ሌላ የምንመለከታቸው ነገሮች ምንድነው? በዚህ ውስጥ መሰረታዊ መርሆ የምናየው በዚህ በመክራ አገልግሎት ውስጥ ለተገኘው ውጤት ክሬዲቱን ለራሳቸው አይወስዱም፣ ለእግዚአብሔር ነው የሚሰጡት። ያንን በመምከራቸው ሰዎች ውጤት ስላገኙ የነሱ እንደሆነ አድርገው አይደለም የሚያስቡት ማለት ነው። የታዋቂነት ወይም እኔ አስፈላጊ ነኝ የሚል ስሜት ውስጣቸው አይገባም እና በዛ አይደለም የሚደሰቱት። ግን ሰዎች በምክር የደረሱበትን መልካም ደረጃ ሲያዩ በዛ ደስ ይላቸዋል እንጂ መካሪ በመሆናቸው ምክንያት ደስተኛ ለመሆን ራሳቸውን አያበረታቱም። የምክር አገልግሎት ላይ ስንመለከት ሌላው ምንድነው? ሰዎችን መጥቀም ነው ዋናው። በነሱ ውስጥ ያለው ነገር ግለሰቦች ስኬታማ እንዲሆኑ ተጠቃሚ እንዲሆኑ ሁልጊዜ ጥረት ያደርጋሉ እና የመፍትሄም ሰዎች ሆነው እናገኛቸዋለን። ይሄ የምክር አገልግሎትን የሚሰጡ ክፍሎች የምናያቸው አንዳንድ ነጥቦች ናቸው። እንግዲህ በአጠቃላይ እንደ ምልክት አድርገን የምንመለከተው በተለይ ይሄ የምክር ጸጋ ያላቸው ሰዎች አሁን የምሰሙ ሰዎች
እከል ያለው ልትሉት ይችላልላችሁ። ስለዚህ ከዚህም አሁን ከምንማረውም ያለፈ ነገር ሊኖር ይችላል። ግን በተቻለ መጠን ጠቋሚ የሆኑ ነጥቦችን እናያለን። ቤተክርስቲያንም የምክር አገልግሎት የሚሰጡ ሰዎች ብላ ስትመድብና ለዛ አገልግሎትም ሰዎችን ስትመርጥ ነጥቦችን ማየት ትችላለች ማለት ነው። ስለዚህ በዚህ ውስጥ የምንመለከተው ምንድነው? ይሄ ጸጋ ስጦታ ያለው የምክር ጸጋ ስጦታ ያለው ስጦታው ራሱ በብዙ እምነት ያሳያል ማለት ነው። በቃ በህይወቱ ውስጥ ሌሎችን መምከር ብቻ ሳይሆን በህይወቱ ውስጥ የተለማመዳቸው ተአምራቶች አሉ፣ በእምነት ያገኛቸው ነገሮች አሉ። ስለዚህ እነሱንም ምሳሌ አድርጎ ነው የሚያስተላልፈው ማለት ነው። ለሌሎች ደግሞ ሲመክር እንዴት ማድረግ እንዳለባቸው መፍትሄ አድርጎ ነው የሚያሳያቸው። ስለዚህ ይሄንና ይሄን ማድረግ አለባችሁ ነው ከመፍትሄ ሐሳብ ጋር ነው የሚያበረታታው። ቃሉ ወደ ሰዎቹ ሲሄድ የተቸገሩትን ነገር የሚደርስ የተቸገሩትን ነገር ደግሞ የመረዳት የማወቅ ህይወት አለው። ስለዚህ ሰዎች ሳይነግራቸው እንኳን በሚናገረው ንግግር ውስጥ የነሱን የተቸገሩበትን ነገር የመድረስ ሁኔታ አለው። ስለዚህ የመጽናናትን ህይወት በነሱ ውስጥ ይዘራል ማለት ነው። ከዚህ የተነሳ በጣም የሚገርማችሁ እንዲህ የምክር ሰዎችን በተመለከተ ብዙ ሰዎች ሲቸገሩ የሚታዩአቸው እነሱ ናቸው። ወደ እነሱ ያጋድላሉ። ብዙ ሰዎች አሉ በዙሪያቸው ግን ከከሌ ቢሄድ ብለው እሱን እንዲያስቡት በውስጣቸው ብዙ ጊዜ ይመጣል ያ ሰው። እንግዲህ ያ ጸጋ እንደዚህ አይነት ነገር በህይወቱ ውስጥ እንዳለው ሌሎች እንዲያቁት ያደርጋል ማለት ነው። ከዛ ውጪ እንግዲህ ለሌሎች ሲመክር አስተማማኝ የሆነ መንፈሳዊ የሆነ የተረጋጋ ነገርን ለነሱ ይሰጣል። እሱም በዚህ መንፈስ ውስጥ ነው የሚገለጠው። እንግዲህ ይሄ የተወሰነ ምልክት ብለን የምናየው ነገር ነው። ከዚህ ሌላ የምንመለከተው የጥበብን ቃል ነው። ይህን ጸጋ በሰዎች ውስጥ በሚሆንበት ጊዜ የጥበብ ቃል ጸጋ ምንድን ነው? መሰረታዊ ሐሳቡ አንድ ሰው የጥበብ ቃል ጸጋ ተቀብሏል፣ መንፈስ ቅዱስ የጥበብን ቃል ሰጥቷል ስንል መሰረታዊ ነገሩ ምንድን ነው? ይሄ በእውቀት ላይ ብልህነት ያለው የሚተገብርና ደግሞ በፍጥነት የመረዳት ችሎታ ያለው ሌሎች ሰዎች የሚያስቡትን እንኳን የመረዳት ጸጋ ያለው ሰው ነው። ስለዚህ አሁን የጥበብ ቃል የሚለው ሐሳብ ያንን እውቀት በውስጡ እናይበታለን። ብልህነት ያለው ነገር ነው። ያንን ደግሞ ጥበቡን ተግባራዊ ማድረግ ይችላል። በፍጥነት ነገሮችን ይረዳል። የመረዳት ችሎታው ደግሞ ሌሎች ሰዎች እንኳን የሚያስቡት ነገር የመረዳትም ጸጋለው። ይሄ እንግዲህ መለኮታዊ ነገር ስለሆነ የእግዚአብሔር መንፈስ የሚገልጠው ነገር ነው። በሐዋርያት ሥራ 6:3 ላይ በአንደኛ ቆሮንቶስ 1:19 ላይ ኤፌሶን 3:4 ላይ የምናያቸው ነገሮች የዛ ጸጋ መገለጥ ነው። ስለሱ ትንሽ ስለ ጥበብ ቃል ስናይ የተሰወረው ነገር ነው በጥበብ ቃል ውስጥ ያለ ሰው የሚገልጠው። ስውር የመሰለውን ነገር የመግለጥ ጸጋ ነው። አንደኛ ቆሮንቶስ 2:7 ላይ የምናየው እሱ ነው። በመካከል ያለ ምስጢር እሱን ይገልጣል። በእውቀት በጥበብ ቃል ማለት ነው። ስለዚህ በቀጥታ ያ ጥበብ ከእግዚአብሔር የመጣ ሆኖ ወደ ሰዎች ግን በተዘዋዋሪ መልክ ይደርሳል ማለት ነው። በሌሎች ሰዎች ዘንድ የእግዚአብሔር ሐሳብ የእግዚአብሔር ነገር ወደ ሰዎች የሚደርሰው
በዚህ ጥበብ ቃል በሚናገሩ ሰዎች ነው እና የተገለጠውን እግዚአብሔርን ቃል ራሱን እንኳን ሲገልጠው በጥበብ ቃል ሰዎችን የመدرس አሰራር እግዚአብሔር እንዲኖረው ያደርጋል። በቃ ቦይ ይሆናል ማለት ነው። መተላለፊያ መንገድ ይሆናል ማለት ነው። እንግዲህ የጥበብ ቃል ብለን የምንናገረው በመናገር የሚገለጥ ነገር ነው። ከዛ ውጪ የምንመለከተው ነገር የጥበብ ቃል ለተቃዋሚዎቻችን እንኳን ምላሽ የምንሰጥበት አቅም የሚሰጠን የጥበብ ቃል ነው። ጌታችን ኢየሱስ ክርስቶስ በተደጋጋሚ ተቃዋሚዎቹ በሚከሱት ጊዜ ሲጠይቁት ጥያቄ የሚመልሰው መልስ አፋቸውን ያስይዛቸዋል፣ ያሳፍራቸዋል። ደግሞ መጠየቅ አይችሉም። ለምን? የሚመልሰው ተቃዋሚዎችን በሱ ላይ ሊፈርዱ የመጡትን ሰዎች ጸጥ የሚያደርግ የእግዚአብሔር የጥበብ ቃል ስለሆነ ነው። ክርክርም አማኞች ስለ እግዚአብሔር ነገር ከሌሎች ጋር በሚከራከሩበት ጊዜ በእግዚአብሔር ጥበብ ቃል ስለሚናገሩ ሌሎች ያንን ሊቋቋሙ እስከማይችሉ ድረስ እግዚአብሔር በሕይወታቸው ይሰራል። አንዳንዴ ደግሞ ይሄ ጥበብ ቃል አስቸጋሪ ሁኔታዎች ላይ ስንሆን ምላሽ ለመስጠት እንጠቀምበታለን። በዚህ እንዴት ሊመልስ ይችላል? እንዴት ይሆን የሚናገረው ብሎ ሰው ሲጨነቁ፣ ነገር ግን ይሄ ጸጋ ያለው ሰው የሚናገረው የጥበብ ቃል ለሚጠይቁት በአስቸጋሪ ሁኔታ ውስጥ ለማለፍ በሚያስችል ሁኔታ ይገለገልበታል። ያዕቆብ ላይ እና ለነሱን አንድ አምስት ላይ ስለ ጥበብ ቃል ያዕቆብ በብዛት ስለሚናገር ማለት ነው። ሚገርመው ግን ይሄ የእግዚአብሔር ጥበብ ለሁሉም አማኞች የተሰጠ ነው። ግን መፈለግ ያስፈልገናል፣ ማጥናት ያስፈልገናል፣ በትጋት የእግዚአብሔርን ቃል መመርመር ያስፈልገናል፣ ጥረት ማድረግ ያስፈልገናል። ስለዚህ ጥረት ያደረጉ ሰዎች በሕይወታቸው ተግባራዊ አድርገውታል። እና እግዚአብሔር ቃሉ በሕይወታችን ውስጥ በመሙላት በሚሆንበት ጊዜ የጥበብ ቃልን የመናገሩም ጸጋ አብሮ ይኖራል ማለት ነው። የጥበብ ቃል ያለው ጸጋ ያለው ሰው የተወሰነ ምልክት ብለን የምናስባቸው ነገሮች አብረን ልናይ እንችላለን። ብዙ ጊዜ የመጽሐፍ ቅዱስን የማጥናት ፍላጎት አለ በውስጡ። በተለይም ደግሞ ይሄ ዓላማ አድርጎ ለሚናገረው ለሚያደርገው ነገር አስቦ የእግዚአብሔርን ቃል በደንብ ያነባል እና በግለሰቦች ህይወት ደግሞ ተግባራዊ የሆነ ነገርም እንዲሆን ጥረት ያደርጋል። ስብከቶቹ መጽሐፍ ቅዱሳዊ የሆኑ ተጨባጭ ነገሮችን የተመረኮዘ ከዛ የማያልፍ ለሌሎች ሲደርስ ከእግዚአብሔር ቃል መሰረት ጋር የተገናኘ አድርጎ ያስተላልፋል። ሌላ የምንመለከተው መጽሐፍ ቅዱስ ጽንሰ ሐሳቦችን በመርህ ደረጃ ይጠቀማል። መርህ ያደርጋል፣ የህይወቱ መርህ ያደርጋል። ከዛ ይሄ ጥበብ ቃል ያለው ሰው ለአንዳንዶች የሙያ ምርጫ እንኳን አማካሪ ይሆናል። ሙያ ምን ልስራ ብለው በሚያስቡበት ጊዜ ሰዎች ሲያማክር የሙያ ማማከርም አገልግሎት ያገለግላል እና በግለሰቦች ላይ ተጽዕኖ ለማሳደር የሚችል። ስለዚህ የጥበብ ቃል ከዚህ ጋር የተገናኘ ነው። እንግዲህ በዛሬው ክፍል ላይ ለማየት የሞከር ነው የመምህርነት ወይም አስተማሪ ብለን ያየነው ክፍል ነው። ከዛ ቀጥለን ደግሞ የምክርን ቃል ሶስተኛ ደረጃ ያየነው የጥበብን ቃል ነው። በሚቀጥለው ሌሎችን እናያለን። እስካሁን ሰባቱን ነው ለማየት የሞከር ነው። በሚቀጥለው ደግሞ ቀጣዮችን ክፍል አብረን እናያለን። እነዚህን ግን መጽሐፍ ቅዱስን በደንብ ለማየት የምንችልበትን ስራ መስራት ያስፈልገናል። ጸጋው እኔ ውስጥ ይሰራል፣
ጸጋው በኔ ውስጥ ደግሞ ለሌሎች መድረስ ይችላል የሚለው ነገር ለማረጋጋት በተቻለ መልክ መጽሐፍ ቅዱስን በደንብ ማጥናት የመመርመር ጉዳይ አስፈላጊ ነገር ነው። ስለዚህ እነዚህ የዛሬ ያስተላልፍናቸው ሐሳቦችን ተከታዩን ደግሞ በሚቀጥለው ሳምንት አብረና ያለን እግዚአብሔር ይባርካችሁ። ቀጣዩን ጊዜ በተለይ በሚቀጥለው ሳምንት የምናያቸው የውቀት ቃል ርዳታ አገልግሎት መስጠት አስተዳደር እነዚህ ነገሮችን ለማየት እንሞክራለን። ጊዜ ከበቃን ሰፋር ገን ለማየት እንሞክራለን። እግዚአብሔር ይባርካችሁ። ሰላም ለሁላችሁ ይሁን።